የመስራቹን ቃል ድንቅ ተናጋሪ የድነቱን ዜና የሰው ልጅ አብሳሪ ቀድሞ ተናገረ ያምላክን ሰው መሆን በድንግል ማርያም ልጅ ዓለም እንደሚድን ቅዱስ ገብርኤል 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 መልአከ ንዑድ ቅዱስ ገብርኤል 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 መልአከ ጋቢ ሀዲስ ከእግዚአብሔር ወደስ ምረት የሚያደርስ ሐሴትና ደስታን ይዞ ይፋጠናል በጸናው ቃል ኪዳን ልብን ያረጋጋል ቅዱስ ገብርኤል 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 መልአከ Thank you.
መላኩን መልሳ አለችው ድንግል መላኩን መልሳ አለችው ድንግል ወንድ ስለማላቅ እንዴት ይሆናል ወንድ ስለማላቅ እንዴት ይሆናል በመንፈስ ቅዱስ ነው ካንቺ የሚወለደው በመንፈስ ቅዱስ ነው ካንቺ የሚወለደው አልፋና ኦሜጋ አዳምን ሊያድነው አልፋና ኦሜጋ አዳምን ድንግል በትትና ለተቀበለች ድንግል በትትና በእምነት ተቀበለች በአምላክ ሕሊና ታስባ የኖረች በአምላክ ሕሊና ታስባ ድንግል በትትና እምነት ተቀበለች ድንግል በትትና በእምነት ተቀበለች በአምላክ ሕሊና ታስባ የኖረች በአምላክ ሕሊና ታስባ Ah!